የተከበራችሁ ተመልካቾቻችን የተጋተላችሁ የምትገኙት የእሁድ ሰበዝ የመዝናኛ ፕሮግራማችን ነው። እንግዲህ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። አሁን ደግሞ 2013 ዓ.ም እንደሚታወቀው አጠናቀን 2014ን ጀምረናል። በዚህ ዓመት ብዙ እቅዶች እናቅዳለን። ከእቅዶቻችን መካከል አንዱ ሊሆን ይገባል ብለን የምናስበውን ሀሳብ ነው ወደ እናንተ የምናሸጋግረው። እንግዲህ መልካምነት፣ በጎነት፣ መተሳሰብና መዋደድ አንድ ትልቅ የሀገራችንን ወደ ሰላም የሚያደርስ መፍትሄ ነው ብለን እናስባለን። ይህ ሲሆን ደግሞ ከጎረቤቶቻችን ከምናያቸውና ከምናስተውላቸው አጠገባችን ካሉት ሰዎች ሁሉ ይጀምራል። ዛሬ በእሁድ ሰበዝ የመዝናኛ ፕሮግራማችን ይህንን ትልቅ ሀሳብ አንግቦ በርካታ ኢትዮጵያውያኖችን በኢትዮጵያዊነት ልብ በኢትዮጵያዊነት ንጹህ ፍቅር የሚያግዙና የሚረዱ አንዲት እንግዳ እዚህ ስቱዲያችን ድረስ ጋብዘናል። እንግዳችን ወይዘሮ ሀናን ማህሙድ ይባላሉ። ትልቅ ድርጅት ባለቤት ናቸው። እንግዲህ ስለ ድርጅታቸው ስለሚሰሩት ስራና እንዴት እንደጀመሩት ያወጉናል። እንኳን ደህና መጡ። እሺ፣ እንኳን ደህና ጠበቅሽ። እሺ፣ እንደው ድርጅታችሁ ትንሽ አሁን ነው በፌስቡክም ይሁን በተለያዩ ሶሻል ሚዲያዎች ማህበረሰቡ ድረስ እየተዋወቀ ይገኛል። ግን የሁላችንም ጥያቄ ነው፣ ምንድን ነው ድርጅታችሁ? ምንድን ነው የሚሰራው? እንግዲህ ያው ስሜ ሀናን ማህሙድ ይባላል። ከስሜ ልጀምርና የባቡል ከይር መስራችና ዳይሬክተር ነኝ። ባቡል ከይር ማለት የበጎ ስራ በር ማለት ነው። ድርጅታችን በዋናነት ምገባ ላይ ነው የሚሰራው፣ ግን ምገባ ላይ እንስራ እንጂ የንጽህና መጠበቂያ ልብስ እና ደግሞ ሰዎችን የማብቃት ስራ እንሰራለን። የማብቃት ስራ በስልጠና ማብቃት ብቻ ሳይሆን እኔ እችላለሁ እንዲሉ ማለት ነው። እንደ ባቡል ከይር በጣም ብዙ ስራ ነው የሚሰራው። እውነት ለመናገር እግር ሳይኖረው ቢመጣ እግር ይሰራለታል፣ ታካሚ ቢመጣ ይታከማል። በጣም ብዙ ስራ ነው የምንሰራው። እውነት ያው በእኛ ምንድን ነው ለምን ብላችሁ ነው የምትሰሩት ተብላችሁ ስትጠየቁ ሊወጅህላ በሉ ለአላህ ብለን ነው በሉ ስለሚል ብዙ እንደ ስራው እያስተዋወቅን አይደለም እንጂ በጣም ብዙ ስራ ነው የሚሰራው ባቡል ከይር በጣም አሁንም ለራሱ ሶሻል ሚዲያ ላይ ስንመለከት ከቅርብ ጊዜ ወዲህ የተወሰኑ ስራዎች ለምሳሌ የስፌት ስራ ወይም ደግሞ ዲዛይኒንግ ስኩል ያስተማራችኋቸው ልጆች ስታስመርቁም ነበረ። ምግብ እንጀራ፣ በተለይ ደግሞ በበርካታ ሰዎች ላይ ሲተላለፍ የነበረው እንጀራ፣ ወንድ ልጅ እንግዲህ ወጥ ቤት ገብቶ እንጀራ ሲጋግር አልተለመደም በሀገራችን እና ትኩረት የሚሳበው ያ ነገር ነው። እንጀራ ይጋግራሉ እንግዶቻችሁ መጥተው እና እንዴት ነው እንዶ ከመጀመሪያው ልጀምርሽ እና እንዴት አሰብሽው አንቺ ይህንን ስራ ለመስራት? ምን አነሳሳሽ? ባቡል ከይርን ለመመስረት ያነሳሳኝ በሁለት ልጆች ምክንያት ነው። ዛሬ አይደለም፣ ምናልባት ከዘጠኝ ዓመት በፊት ነው። የዛ ሰዓት ላይ ሁለት ከዩኒፎርም የለበሱ ልጆች ከትምህርት ቤት ሰዓት ውጪ ማለት ነው ዩኒፎርም ለብሰው የሆነበት ሲመገቡ አየሁኝ እና እነዛ ልጆች ደግሞ በጣም ከብዙ ጎረምሳ ልጆች ጋር ነው ሲመገቡ የነበረው። የሚመገቡበት ቤትም ያው ምግቡ ምን እንደሆነ አውቃለሁኝ እና ጥሩ ስሜት አልነበረኝም እና ያው መጨረሻ ላይ ጠብቄ ጠየኳቸው፣ እናንተ በትምህርት ሰዓት ምንድን ነው የምሰሩት እዚህ ምናምን ብዬ ስቆጣቸው፣ እኛ ኮ ጠዋት እናታችን ውሃ ጠጥታችሁ ሂዱና ምሳ ሰዓት ስትመጡ የሆነ ነገር ይዤ ጠብቃችኋለሁ ብላን ነው ወደ ትምህርት ቤት የላከችን እና በምን ሞራልሽ ነው እኛን መጠይቅን አሉኝ። እኔም በጣም ተሰማኝና የዛኑ ሰዓት ላይ እንሻላ አልኩኝ። ኡምር ከሰጠኝ እድሜ ከሰጠኝ ሰዎች በፍትህ በእኩልነት መጥተው የሚመገቡበት የመመገቢያ ጣቢያ ከፍታለሁ አልኩኝ። ስለዚህ ባቡል ከይር ተከፈተ ማለት። ምን ያህል ሰዎች ነው አሁን የምትመግቡት? ወላሂ 1100 በአባወራ ነው። ወደ 3800 ልጆች አሏቸው። አባወራዎች ሆነው 1100 አባወራዎች ነው። እነሱ እስከ በስራቸው ነው። በየቀኑ ነው ይሄን የምትሰሩት? በየቀኑ ነው። ከእሁድ በስተቀር አይደለም። ምሳና እራት በፊት እኛ ጋር ተመግበው እራታቸውን ነበር ይዘው የሚሄዱት፣ ምሳ ተመግበው ማለት ነው። አሁን ግን ያው ቦታችንም በጣም ትንሽ ነው፣ ያንን ሁሉ ሰው ለመመገብ ቦታ የለንም። ኮቪዱ አለና ፓክድ አርገን ነው ምግቡን መሰጣቸው። ፓክድ አርገን ነው ስንልሽ ወጡ ይመጣና ጠረጴዛ ላይ ይቀመጣል፣ እንደ ሆቴል ሰዎቹ ድንኳን ውስጥ ይቀመጣሉ። እያዩ ነው የሚቀዳው ወጡ፣ ትኩስ ወጥ ከኪችን መጥቶ እያዩ ነው የሚቀዳው። በጣም በአማረ መልኩ ነው ምልሽ፣ ሰው እየጓጓ ነው ይዘው የሚሄደው ምግቡን እና በጣም ደስ ይላል። የብዙ ሰዎችን አድናቆትም አትርፈንበታል። ያው እንግዲህ 1100 ሰዎችን በቀን
ማብላት ምሳና አራት ማብላት ማለት በጣም ትልቅ የሆነ ቁጥር ነው። እንግዲህ አሁን ባለንበት ሁኔታ ላይ አንድ ሰው ቤተሰቡን እንኳን እንደዚህ ለማድረግ ለማብላት አብልቶ ለማሳደር እንኳን በተቸገረበት ጊዜ እናንተ ግን ይህንን እየሰራችሁ ነው እና ከየት ነው የምታገኙት እርዳታውን? ሚንሳችሁ ምንድን ነው? በጣም የሚገርምሽ እስካሁን ድረስ ከውጭ ዜጋ አንድ ብር ተቀብለን አናውቅም። መጀመሪያ ስንጀምርም እኛ ኢትዮጵያውያኖች ለኢትዮጵያውያኖች ብለን ነው እና ሰው ነው በቃ ሰደቃ የሚያመጣው። እናስተባብራለን። የጤፍ ወጪ በጣም ብዙ ነው እና በዛ ሰዓት ላይ ነው ይህንን ፕሮጀክት ያመጣ ነው። አንድ ሰው አንድ እንጀራ ጋግሮ 50 ብር ይክፈል። ቢያንስ አንድ ሰው የ50 ብር አቅም ይኖረዋል። የእንጀራ በዚህ ቢሸፈንልን ሌላውን ነገር ደግሞ እንደዚህ ከምናስተባብረው ከምናሰባስበው እንትን እንላለን ብለን ጀመርን። አልሐምዱሊላህ እንዳየሽው ህፃናቱም ወጣቱ ምንም እየመጣ እንጀራ ይጋግራል። ስለዚህ እንጀራ ሲጋግሩ 50 ብር ይከፍላሉ ማለት ነው። እየተዝናኑ ሰዎችን ያዝናናሉ ማለት ነው። እንደዛ ነው የጀመርነው። ምገባ ደግሞ ሲሉሽ ዝም ብሎ ምገባ አይደለም፣ ጥራቱን የጠበቀ ምግብ ነው የምንሰራው። ከጀመርን እስካሁን ድረስ በፈሳሽ ዘይት ነው። ምክንያቱም በእኛ ያው ላይ ሚኑ አሐዱኩም ሀታ ይሁቡሊ አኪሂ ማሂቡሊ ነፍሲሂ፣ ለራስ ያልወደድከውን ነገር ለወንድም አትውደድ፣ ወይም ደግሞ አንተ የወደድከውን ለወንድም እስካላወደድክ ድረስ አላመንክም ይላል። እና እኔ አንቺ ጋር መጥቼ በጣም የተጣለ ምግብ ብትሰጪኝ ቅር ብሎኝ ነው የምሄደው። ለራሴ የማልወደው ነገር ለሌሎች ደግሞ ማድረግ አልፈልግም። ስለዚህ በጣም ስራችን ደረጃውን የጠበቀ ነው። ሩዛችን በስመቲ ነው፣ ጥራት አለው። በጣም ደስ ይላል። እኔ በጣም እኮራለሁ በድርጅቴ። አይ በጣም ጥሩ ነው። ሃይማኖትም ስለማይፈቅድም ከዛ በተጨማሪ ደግሞ ኢትዮጵያዊነትም ራሱ ይህንን ሁሉ ነገር ስታደርጊ በንጹህ ልብሽ ተነሳስተሽ ነው የምታደርጊው እና በጣም ትልቅ አክብሮትም ጭምር ነው እኔ ያለኝ በበኩሌ ማለት ነው። ለዛም ነው ሶሻል ሚዲያ ላይ ሳይሽ ይሄን ነገር መታየት አለበት ብዬ ያሰብኩት። እና በቅርብ ጊዜ ደግሞ ልጆችን አስመርቀሻል በዲዛይን ስራ፣ ስለሱም ነገር አጫዋች። ምክንያቱም በቋሚነትም ህይወታቸውን መቀየር ትልቅ አላማ ስለሆነ በነገራችን ላይ ከዚህ በፊት እኛ ጋር ተመጋቢ የነበሩ እናቶችን በኩኪስ ኬክ፣ ዳቦ ስራ አስመርቀናል። እኛ ጋር ተመጋቢ ነበሩ። ከጎዳና ነው የመጡት፣ ከመስጂድ ከቤተ ክርስቲያን ነው ያመጣናቸው። ሆን ብለን እነሱ ላይም ይችላሉ አይችለውም የሚለውንም ነገር እንደ ጥናት ነው። አንድ ላይ አብሮ መኖርንስ እንዴት ነው የምናየው ኢትዮጵያ ውስጥ የሚለውንም ነገር ታርጌት ያደረገ ነው እና ከመስጂድም ከቤተ ክርስቲያንም ነው ያመጣ ነው። አንድ ላይ እንዲመገቡ አደረግን። ከዛ ደግሞ ራሴ እንዴት ራሴን እችላለሁ የሚል ከኩኪሱ ጋር አይገናኝም። ያ ጥፍር መቁረጥ፣ ጸጉራቸውን ሽሩባ መሰራት፣ ጽድት ማለት ይህን ነበር ቅድሚያ ያሰለጠናቸው እና ከዛ በኋላ ነው ይህን የሰለጠኑት። አሁን ብታያቸው እኔን ያሰለጠናሉ። በጣም ጽዱ ናቸው። በነገራችን በዚህ አጋጣሚ ባቡል ኬር ቆሻሻ ልብስ ለብሶ መምጣት አይፈቀድም። ልብስ በበቂ ሁኔታ ስለሰጠናቸው አንድ ሰው የጥፍር መቁረጫ የራሱ አለው። የሰጠነው ጥፍሩን ተቆርጦ ጽዳቱን ጠብቆ ነው መምጣት ያለበት። ቆሽሾ መምጣት አለበት ብዬ ስለተረዳ አላምንም። ስለዚህ ሁለተኛ ጊዜያችን ነው ስናስመርቅ። በኩኪስና በጣም ለውጥ አላቸው። በግላቸው የሚሰሩ በጣም አሉ። አስመርቀን ደግሞ አንተውም አሁን ለምሳሌ ይሄ የችፕስ ስራ የዶናት ስራ ያስመረቅናቸው ራሱን የቻለ ሰጥተናቸው ነው የምናስወጣቸው። መጥበሻ እንሰጣቸዋለን። መብራት በጠፋ ሰዓት ደግሞ ለብቻ መጥበሻ ይባህል በከሰል እንዲጠብሱ ድስት፣ ማውጫውን፣ ሁሉን ነገር እንደገና ደግሞ ለመጀመሪያ ጊዜ ስራ ሲጀምሩ ይሄ ዱቄት፣ ድንች ምናምናምን ሁሉን ነገር ያካተተ ነው ስናስመርቅ ለእያንዳንዱ እናት የምንሰጠው። ከዛ ደግሞ 20 ብር መቆጠብ አለባቸው። ፕሮሰሱ በጣም ከባድ ነው። ባቡል ኸይር ላይ ምንድን ነው ብዙ ነገር ትተን እስከወጣን ድረስ ሰዎች ላይ ለውጥ ማምጣት አለብን የሚል አመለካከት ያለው ድርጅት ነው እና ልብስ ብቻ ሳይሆን ብዙ ነገር አስመርቀናል። የልብሱ ምንድን ነው ለየት የሚያደርገው ልጆቹ በጣም እንደዚህ ይሆናሉ ብለን አልጠበቅም። ዲዛይን አድርገው ያቀረቡት ልብስ በጣም ለየት ያለ ነው። በብዙ ሰዎች ደግሞ አድናቆትን አትርፏል። ወጣቶችም ናቸው እንትን ያልመጣላቸው ወጣቶች ምንድን ነው ውጤት ያልመጣላቸው በጣም የሚስኪን ቤተሰቦች ናቸው። እውነት ለመናገር ቤተሰቦቻቸው በጣም ዝቅተኛ ከሚባሉ የመጡ ናቸው። አሁን ኮንፊደንሳቸው እዛ ላይ የሰጡት አስተያየት ያው በለቅሶ ነበር አብዛኛው ነገር ያለቀው።
በጣም ነው የተደሰትንበት። ኢንሻአላህ እንግዲህ 2014 በጣም ለብዙ ሰው እንዴት አይነት እቅዶች አለን ማለት ነው። ከዚህ ጋር ካነሳሽው እንግዲህ 2014 ነው እኛ በባለፈው አመት በርካታ ስራዎች ተሰርቷል። ኢትዮጵያውያን ምን ያህል ደግ እንደሆኑ፣ እርስ በርሳቸው እንዴት እንደሚዋደዱ፣ ዘር ቀለም ሃይማኖት ሳይለያቸው እንዴት እንደሚደጋገፉ ያየንበት ዘመን ነበር። በብርቁ በብዙ ነገር ስለተፈተንን አሁን ደግሞ 2014 ዓመተ ምህረት መጣ። በዚህ ዓመተ ምህረት ደግሞ እንግዲህ ብዙዎቻችን ተስፋ እናደርጋለን ሰላም ሀገራችን ላይ እንዲሆን፣ እንድንተጋገዝና እንድንረዳዳ እንጠብቃለንና ባቡል ካይር 2014ን ምን አቅዷል? ምንስ መደረግ አለበት? እንደ ሀገር ማጠቃለይ ባቡል ካይር ብዙ እቅዶች አሉት። አንደኛ ነይተን ስንወጣ ኢትዮጵያዊነት እናመጣለን የሚል እቅድ ነበረን፣ ተሳክቶልናል። እውነት ለመናገር ኢትዮጵያዊነትን ታያለሽ ባቡል ካይር ላይ። አንድ እሱ ነው። ለባቡል ካይር ብቻ ሳይሆን የትኛውም ኢትዮጵያዊ አንድነትን ማምጣት ቢችል ብዙ ነገር መስራት ይቻላል ብዬ አምናለሁ እኔ። ምክንያቱም በራሳችን ምሳሌም ስለሆነን ማለት ነው። እዛ ጋ ምናልባት እንጀራ የሚጋግሩትን አይተሻል? እንኳን ኢትዮጵያዊ አይደለም ከየትኛውም ዓለም መጥተው ነው እዛ ጋ እንጀራ የሚጋግሩት። ለበጎነት ብቻ ሳይሆን ለሀገር አንድነትም አንድነት ይጠቅማል፣ እንደኔ አመለካከት ማለት ነው። አንደኛ በሰዎች ዘንድ አንድነት ማምጣትን እቅድ ነድፏል 2014። በበጎነት ላልሽው ብዙ እቅዶች አሉን። ብዙ ሰዎች ራሳቸውን ችለው እንዲወጡ እናደርጋለን ብለናል። ያው እንዳየሽው ባቡል ካይር መሬት የለውም። በእርግጥ እንግዲህ ስቲል ፕሮሰስ ላይ ነን። እንግዲህ መንግስት ከሰጠን የባቡል ካይር የአካል ጉዳተኞች ማህበር ብለን የመሰረት ነው አንድ የአካል ጉዳተኞች ማህበር አለ። እነሱም አካል ጉዳተኛ እንዴት መስራት ይችላል፣ አካል ጉዳተኛ መለመን የለበትም የሚለውን እናሳያለን 2014 ብለናል። ብዙ እቅዶች አሉ እውነት ለመናገር ማለት ነው። ሰዎችን ወደ በጎነት የማምጣት ባለሀብቶችን ወደ በጎነት እንዲረዱን ብቻ ሳይሆን ቢረዱንም ባይረዱንም ባለሀብቶች ለሀገር መሰረት ናቸው ብዬ አምናለሁ እኔ። አንድ ባለሀብት ጥሩ አስተዋጽኦ ሲያደርግ፣ በበጎነት ስሙ ሲነሳ ከታች ያሉት በጎነትን ይመራሉ። ለምን? ተጽዕኖ ፈጣሪ ስለሆነ። አሁን ሌሎች ሀገር ላይ ስትሄጂ ማህበራዊ ኃላፊነታቸውን የሚወጡበት መንገድ ብታይ ሀገር ላይ በጣም ተጽዕኖ ያመጣል። ባለሀብት በሌላ ሀገር ንጉስ ነው ይባላል። ለምን? ገንዘብ ካለሽ ብዙ ተጽዕኖ መፍጣት ትችያለሽ። ስለዚህ ባለሀብቶችን የማምጣት እዛ ባቡል ካይር ላይ ሆኖ ገለጻ የመስጠት ከሚስኪኖች ጋር የመዋል የመብላት ለእነሱ የሰርቶ ማብላት አይነት ነገር በባለሀብቶች ኢንሻአላህ እናመጣለን ብለናል። የትኛውንም ኢትዮጵያዊ ሙስሊምም ክርስቲያንም ምንም ምንም በቃ ሁሉም በእኩልነት በተው ባለሀብት ነው እዛ ላይ አስተዋጽኦ ሲያደርግ ለህዝብ እናሳያለን ብለናል። ብዙ እቅዶች አሉ ኢንሻአላህ። እንግዲህ ተመልካቾቻችን እንደሰማችሁት ነው ባቡል ካይር የት እንደሚገኝ እንዴት እንደምናገኛችሁ ነገሩንና እኛም እንደው ቢያንስ ሙያው እንኳን ቢኖረንም ነገሩ ግን አንዳንድ እንጀራ በአምሳ ብር መተን መጋገር እንድንችል እናንተንም ማገዝና ከጎናችሁ መቆም እንድንችል የት ነው ማግኘት የምንችል? የት ነው ያላችሁት? ባቡል ካይር አበበ ቢቂላ ስቴዲየም ኳስ ሜዳ አበበ ቢቂላ ስቴዲየም 100 ሜትር ገባ ብሎ ይገኛል። ከኳስ ሜዳ ጫፍ ጀምረሽ ባቡል ካይር ካልሽ ማንም ሰው ያሳይሻል ማለት ነው። በጣም ጥሩ በጣም ጥሩ። እንግዲህ አበበ ቢቂላ ስቴዲየም ኳስ ሜዳ በዛ አካባቢ የምትገኙ እንደው ለዘበትም እንኳን ወደዛ አካባቢ ሄዳችሁ ተመልካቾቻችን ባቡል ካይርን እንድትጎበኙና አንድ የራሳችሁን አስተዋጽኦ እንድታደርጉ ብለን ነው ጥሪያችን የምናቀርበው። ከዛ በተጨማሪ ደግሞ 2014 ሁላችንም እንደው ከልባችን ከቀልባችን ሆነን እርስ በርስ የምንተጋገዝበት የምንረዳዳበት ይሁን። እንግዲህ ሰደቃ ማውጣት የፈለጉ ደግሞ የእናንተ በር ክፍት እንደሆነ ሀና ነግራናለች። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ ድሉ ልስጥሽ። ማስተላለፍ የምፈልገው ሀገራችንን እንጠብቅ። ሀገራችን ሀገሬ በጣም ነው የምወደው እና ስለ ሀገር ተወልደሽ ያደግሽ ቤት ነው ኢትዮጵያ ነው። የሀገር ፍቅር ውስጥሽ ነው ያለው። ሀገራችን ጠብቅ። ሀገራችን በጣም የምንወዳት በጣም እኔ እንጃ ከሀገር በላይ ምንም አለ ብዬ አላስብም። ሀገራችንን ጠብቅ። በአንድነት
ሌላ ሀገር የለንም። ሀገር ማለት በጣም ከባድ ነገር ነው። እውነት ሁላችንም በአንድነት ሀገራችንን ከፍ ማድረግ፣ ሀገራችንን መጠበቅ፣ ሁላችንም ደግሞ አሁን ባለንበት ሁኔታ ዱዓ ማድረግ ለሀገራችን፣ ሀገራችን ሴቭ ማድረግ በየቤታችን ከኔ ይጀምራል። እኔ ከዛሬ ጀምሮ ጥሩን እያለኝ ሀገሬን የመጠበቅ በከይር ስራ ሰዎችን በማገዝ ስለ ሀገሬ ጥሩ በማውራት ሀገሬን በማስተዋወቅ ከዛሬ ጀምሮ ሀገሬን እጠብቃለሁ። ለእናንተም ይህን እጋብዛለሁ። በጣም እናመሰግናለን። ስቱዲዮችን ድረስ አክብረሽን እንግዲህ ስለመጣሽ እጅግ ነው የምናመሰግነው። ሀናብ ተመልካቾቻችን እንግዲህ በዚህ ስሜት ትልቅ ስሜት ነው፣ የሀገር ስሜት ትልቅ ስሜት ነው። እንግዲህ አይታችኋል ሁላችሁም ኳስ ሜዳ አካባቢ፣ አበበ ቢቂላ ስቴዲየም አካባቢ ከደረሳችሁ ባቡል ከይርን ሳትመለከቱ ሳትጎበኙ አትመለሱ ባካችሁ። ይሄ ለሁሉም ኢትዮጵያዊ ያለን መልእክት ነው። አንቺም ስቱዲዮችን ድረስ መጥተሽ ስለ መልካምነት ስለ በጎነትሽ ይህንን መልእክትም ስላስተላለፍሽልን እጅግ አድርገን አመሰግንሻለን። አመሰግናለሁ። ተመልካቾቻችን ከዋልታ ቴሌቪዥን የሚተላለፍላችሁ የእሁድ ሰበዝ የመዝናኛ ፕሮግራማችን ይቀጥላል። አብራችሁን ቆዩ።